በዛው ያስተዋል። እኔ እንደ ታሪክ ተመራማሪነቴ እንደ ታሪክ ጸሐፊ ቅድም ያልኩሽ ባላንሱን መጠበቅ ያለብን ይመስለኛል ያልኩሽ ለዚህ ነው። ለምን አሁን ያ ሐውልት ካልቆመለት ምን እንደሰራ እንዴት እናውቃለን? ለምን ከሱ የምንማረው ሁለቱንም ነው ብዬሻለሁ። ጨቁኗል ለርዛትና ለድህነት አብቅቷል። ይሄ ስታቹ ቆሞለታል። ያ ከስዳስታቹ ኦ እኚህ ሰውዬ እኮ በዚህ ጊዜ እንዲህ አርገው ነበር የኢትዮጵያን ህዝቦች እና ሐውልታቸው በዚህ ቆሟል። በዛ በሌላ መልኩ ደግሞ አይ በነበሩበት ጊዜ እኮ እንዴት አርገው ወደ sultaan እንደመጡ ምን አይነት ምክንያት እንደተጠቀሙ ምን አይነት ሰዎችን እንዳሰባሰቡ የምንማርባቸው ሰውዬ ናቸው። አዎ እንላለን። ሁለቱንም ፖዚቲቭ ሳይድ ኔጌቲቭ ሳይድ እንማርበታለን። እና ስታቹ ሊቆምለት የሚገባው ሰው ሁሉም አይደለም። መሪዎች ለምሳሌ ምን ሰሩ በዚያን ጊዜ የሚለውን በትክክል ስለሚያንጸባርቅ ምን ጥሩ ነገር ሰሩ ምን መጥፎ ነገር ሰሩ የሚለውን እናያለን። በርግጥ አሁን ለምሳሌ አጼ ምኒልክ ሐውልታቸው ጊዮርጊስ ነው ያለው። በአድዋ ጊዜ ሰውን አሰባሰቡ። የኢትዮጵያን ህዝብ በሙሉ አሰልፈው ሄዱ። ድል አደረጉ። ተመለሱ። ድል አድርገው ሲመለሱ ጫፏንም ቆርጠው ደሞ ለጣሊያን ስለሰጡ ይሄ ኮንትሮቨርሲ ነውና ያንን እስከ ባህር በር ድረስ ለምን አልሄዱም ይያሉ የሚያነሱ የታሪክ ጸሐፊዎች አሉ። ኦኬ በሌላ መልኩ ደሞ እዚ አርሲ ውስጥ ጨለንቆ ውስጥ እንትን ውስጥ ጭፍጨፋ አካሂደዋል። አዎ አካሂደዋል። ኦኬ እንደነገርኩሽ እንግዲህ ለነዚህ ለተጨፈጨፉት ሐውልት ሲቆምላቸው ያንዳንዳችን ጸጉር ቆመ። በጣም አስፈልግም። ለምንድን ነው እንደዚህ ያደረገው? እንደዚህ አይነት ንጉስ አይደለም። ታሪክ ባላንስ አድርጎ ነው ያስቀመጠልን። ሳቸው በአንድ በኩል አሰባሳቢ ኢምፓየር የሰሩ ነበሩ። በሌላ በኩል ደግሞ ውስጡን የጨቆኑ የጨፈጨፉ አልሆነ ነገር የሰሩ ስለሆነ ይሄ አይነት ወደፊት እንዳይደገም ጥሩ የሰሩት እንዲደገም መጥፎ የሰሩት እንዳይደገም ለልጅ ልጆቻችን እያስተማርን ነው የምንሄደው እንጂ ለምንድን ነው ቅድም ነግሬሻለሁ history belongs both to the victors and the victims ብዬ ነግሬሻለሁ ለምን the victims ታሪክ ያጣሉ ከሁለቱም ነው